ማሪና ጥፋት ምኑ ጋ ነው? የማሪና ጥፋት የቱ ጋ ነው? እዛ ክልክል ትላላችሁ። ይሄ ኮፍያ እንደ ተብቸኝ እኔ እዚህ አገር ላይ እዚህ ስላገኘሁት ነው። በነገራችን ላይ አሁን አገራችንም ሄዷል። የተመቸኝ ነገር የለም። በቃ ፀጉራችሁ ይንጨባረር ይንጨፋደድ፣ ከፈለገ እንደፈለገ ይሁን፣ ግንባራ ሙሉ በቃ ስትር በቃ ምንም ማድረግ አይቻልም። ሰላም ውድና እየተከበራችሁ የቻናሌ ቤተሰቦቼ እንዴት ናችሁ? ልኝ ደህና ናችሁ ወይ? እዚህ ወንበር ላይ የምሽከረከረው ነገር አንዳንድ ሰዎች እያስገረማቸው ነው። ትንሽ ጊዜ ነው ጥዬው ስለሚሄድ የእኔ ወንዶች እንግዲህ ሰሞኑ አብሬያችሁ ነኝ። እኔ ቁስ ከእናንተ ጋር ነው ያለሁት። አንድ ቪዲዮ መስራት ከተጀመረ በነገራችን ላይ ዩቲዩብ ላይ ቀዛው በዛው ነው የሚላችሁ። በቃ መለየት አትፈልጉም። ከእናንተ ጋር አንድ መቀጠል ከተጀመረ መለያየቱ ከባድ፣ አንድም ደግሞ ከተተው ደግሞ ለመምጣት ጊዜ ይፈጃል የእኔ ፍቅሮች። ስለዚህ በአሁኑ ሰዓት ያለሁት አብሬያችሁ ከእናንተ ጋር ነው ማለት ነው። ቪዲዮን ላይክ ያደረጋችሁ ሼር ያደረጋችሁ ቤተሰቡ ነው የእኔ ፍቅሮች። እስቲ ትንሽ ነቀረኝ 60,000 ልገባና ሰብስክራይብ ያደረጋችሁ 60,000 እንግባ ማለት ነው። እና የእኔ ፍቅሮች ዛሬ የመጣሁበት ጉዳይ እውነት ለመናገር ቪዲዮ አይቼ የሆነ ንድድ ነገር ሰው የተናደደ ይፍቃል መናቱ ሰሞኑ እንግዲህ ታውቃላችሁ በማሪና እና ልጅ ቶፊክ እንዲሁም እህታችን ሶፊ ማለት ነው በእነሱ ጉዳይ የምደብር ቪዲዮዎች አይተናል እያየን ነው። እና ግን አሁን እኔ የተናደድኩበት ጉዳይ ወይም ደግሞ ልናገር የመጣሁበት ጉዳይ ምንድን ነው? ብዙዎቻችሁ ማሪናን ተወቃሽ እያደረጋችሁ ነው። ትላንትና ቪዲዮ ሰርታ ነበረ ማሪና። በዛ በሰራችሁ ቪዲዮ ላይ ግን እሷን ተወቃሽ እያደረጋችኋት ነው ማለት። እንዴት እሷ ላይ ትፈርጃለሽ? እንዴት እሷ እንደዚህ ትናገሪያታለሽ? ምናምን ያላችሁት እና ለምን እንዴ ማሪና ምን አደረገች ማለት፣ የማሪና ጥፋት ምኑ ጋ ነው? የማሪና ጥፋት የቱ ጋ ነው? እዛ ጋር ያለችው ልጅቷ ባህር ዳር ነው ተነስቶ ቶፊቅ ሄደ እንጂ አዲስ አበባ አልመጣችም አይደል? የሚፍቅሮች ቶፊቅ ተነቀሳት እንጂ እሷ ተነቀሰኝ ብለው አይደለም አይደል? እቺ ልጅ አግብታለች፣ የልጅ እናት ልጅ፣ የራሷን ሕይወት እየመራች ያለች ልጅ ነች ማሪና ማለት አይደለም። ስለዚህ ቶፊቅ ጓደኛዋ ነው፣ የስራ ባልደረባ ናቸው። ረጅም ጊዜ ካፕል ሆነው ሲሰሩ ነበረ ምናቃቸው በዛ ነው። ነገር ግን በአሁን ሰዓት ላይ እሷም የራሷን ሕይወት ጀምራ እየኖረች ነው፣ እሱም የራሱን ሕይወት ደግሞ ሶፊ ከዚህ ሄዳ አብረው መኖር ጀምረዋል አይደል? ስለዚህ የማሪና ጥፋት የኔ አሁን ጥያቄ እናንተ ማሪና የምትናገሯት ሰዎች የማሪና ጥፋት ምኑ ጋ ነው እንዴ? እሷ ተነቀሰኝ አለችው? እሷ ቶፊቄ እባክህን ተነቀሰኝ ብለዋለች? ልጁ ራሱ ተነቅሶ ነው ሄዶ ያሳያት። ታዲያ ምን ታርግ ልጅቷ? አዎ ሶፊ ለምን ተከፋች ምናምን አይደለም ሶፊ። አዎ እኔም በሷ ቦታ ብሆን አብዳለሁ። ባለቤቴ እኔ እያለሁ ሌላ ሴት እዚህ ጋር ተነቅሶ ቢመጣ እኔ እንጃ። እኔ ከባድ ነው። እኔ እንጃ ማድረገው አላውቅም። እግዚአብሔር የምትወስደውን እርምጃ እሱ ላይ ቶፊቅ ላይ ትውሰድ እንጂ ማሪና ላይ በዚህ ደረጃ እሷም ተናገረቻት። እንደ አንድ ባለትዳር ሴት ልታከብራት ይገባል። መናገር ያለባትን ነገር ራሷን ከምትናገራቸው ነገሮች ልትቆጥብ ይገባል። ምክንያቱም ነገ የልጅቷን ህይወት የሚበጠብጥ ነገር ስለሆነ እየተናገረች ያለችው ባለቤቷ ሊረዳ ይችላል። የማሪና ባለቤት ሊረዳ ይችላል። ምክንያቱም ያውቀው ስለነበረ ስራዋል። ከእሱ ጋር አብራሁ ምና ሆናም ቢሆን ከሶፊ ጋር ስትሰራ የጓደኛ ብቻ ግንኙነታቸው የጓደኝነት እንደሆነ እያወቀ የካፕል ቪዲዮ ሲሰራ ግን አምኖ ተቀብሎ ስለነበረ። ግን ደግሞ ቤተሰቦች አሉ በመሀል። እኛ ወጣቶች ስንሆን ችግር የለም እንረዳለን። ግን ደግሞ ይህ ከባድ ነው። እግዚአብሔር ነው የምላችሁ። እኔ በጣም ብዙ ጊዜ የምናገረው ነገር ነው። እኔ በትዳሬ ላይ ቀልድ አላውቅም እላለሁ። እና ድንበር ማለፉ ጥሩ አይመስለኝም። ትተዋወቃላችሁ እናንተ ብዙ ነገራችሁ እኛ የማናውቀውን ያህል እናንተ በደንብ ትተዋወቃላችሁ። እኔም ከዚህ በፊት የምላችሁ ነገር ማሪናን ብላችኋለች። እኛ በምናሳያችሁ ልክ ነው እኛን ልታውቁ የምችሉት። ከኛ በኋላ ያለው ነገር እናንተ አታውቁም። እነሱ በደንብ ይተዋወቃሉ። ማሪና እና ቶፊቅ ሲሰሩ እንግዲህ ሶፊና ቶፊቅ ፍቅረኛሞች ናቸው አይደል? ፈቅዳለት ነው ወዳ ፈቅዳ ነው። ግን ደግሞ ያንን ባታረግ ኖሮ ከበፊት ጀምራ ፈቃደኛ ባትሆን ኖሮ ይሻላት ነበረ። እኔ ባለትዳር ነኝ። እንደ ባለትዳርነቴ ተከብሬ ነው የምሰራው አይደል? እኔ ታቆኛላችሁ፣ ባለትዳር ነኝ። ብዙ ካፕሎ ነው የሚሰሩ ልጆች አሉ። ነገር ግን እኔ እንደ አንድ ባለትዳር ተከብሬ ከጓደኞች ጋር ስሰራ ታቆኛላችሁ አይደል? እንደ ጓደኛ ነው ከማንም ጋር ልሰራ የምችለው። እውነት ለመናገር እኔ አንድ ጊዜ ወደ ቡታጀራ ሄጄ ነበር እና በዛ ሰዓት ከነ ኤፍሬም ጋር
ከነ ማርቆስ ከነ ለምለም ጋር ምናምን ቪዲዮች ሰራ ነበርና በዛ ሰዓት እኔና ባለቤቴን ለማጣላት የሞከሩ ሰዎች ነበሩ። ለዛው እኔ እንደ ጓደኛ እኔ እግዚአብሔር ምስክሬ ነው ለማርቆስ እና ኤፍሬም እንደ ወንድሞቼ ናቸው። ከነሱ ጋር አብሬ ቪዲዮ እንደዚህ ተቀምጬ ምናምን እየሰራሁት ሚስት ከሌላ ወንዶች ጋር እየተሻሸች እንደዚህ ያለች ምናምን ብለው እግዚአብሔር ምስክሬ ነው ሳሚና እኔን ለማጣላት እንደ እንደ ቪዲዮ ጥቼ ተናግሬያለሁ ብለው ተናግረዋል። አይደለም ለዛው የፍቅር ቪዲዮች እየተሰራ እየተለቀቀ ምናምን እኔ እሷም ሆነ አብዳለሁ። ግን በዛ ሰዓት እንኳን ፈቅዳ ወዳ ነበር ያ ነገር ሲሰራ ነበር። አሁን ላይም ደግሞ ያጠፋችሁ ጥፋት ምንድነው ሶፊ? እሱ እና ማሪና እንግዲህ ከተለያዩ አመት ምናምን ይሆናል እሷ ገዛ ወደ እሷ አሁን ያለበት እሷ አሁን ያለችበት ሀገር የኖረች ሀገሩ ስሙ ጠፋኝ። እሱ ደግሞ አዲስ አበባ መጥቶ ፍቅ ደግሞ አዲስ አበባ መጥቶ ከሚስቱ ጋር የኖሩ አመት ምናምን ይሆናል። ከአመት ምናምን በኋላ ሊያገኛት ሲሄድ ለምን ፈቀደችለት እሷ? ውስጥሽ አሁን አንቺ ሶፊ ያሉ ነገር የምጠረጥሪ ከሆነ ውስጥሽ ያሉ ነገር የምሰማሽ ከሆነ አሁን የበፊት ቪዲዮዎች የበፊት ፎቶች እያዩ የባሰ እየተናደድኩ ነው የባሰ ሌላ ነገር እያሰብኩ ነው ብለሻል አይደል ሶፊ? እንደዛ አይነት ነገር የሆነ ነገር ውስጥሽ ካለ ፍራቻ ካለ ለምን ሊሄድ ፈቀድሽለት? ባልሽ ነው ፍቅረኛሽ ነው አይደለ? ለምን ፈቀድሽለት? ከመፍቀድም አልፎ ደግሞ ለምን አብረሹ ተነስተሽ አልሄድሽ? በቃ አንድ ላይ ሄዳችሁ ለምን ከእሱ ጋር አራት መርቃችሁ እሷንም የነበረለት ጊዜ ያሳልፋችሁ ለምን አብራችሁ አልተመለሳችሁ? አብራችሁ ለምን አልሄዳችሁ? ውስጥሽ ላይ ያልሆነ ነገር እንደዚህ አሁን እንደምታወሩ አይነት ነገር ካለ ለምን አብረሹ አልሄድሽ? እንደ አንድ ጥፋት የማየው እኔ ያንን ነው። ከዛ ውጭ ደግሞ እንደ ሁለተኛ ጥፋትሽ ደግሞ የማየው እንደውም እንደ አንደኛ ጥፋትሽ መሆን ያለበት መጀመሪያ እንዲሰራ ካፕል ቪዲዮ እንዲሰራ መፍቀድሽ ልክ አልነበረም። አንቺ ምናልባት አስፈቅዶች ካልነበረ ጀምረው ምናልባት የእናንተ ፍቅር የጀምረው ከዛ በኋላ ከሆነ አላውቅም እኔ እውነት ለመናገር ግን ከመጀመሪያ ጀምሮ ግን አንቺ ማስቆም ነበረብሽ። የምታፈቅ የምትወጁ ሰው ሌላ ሴት ስታቅፉ ከሌላ ሴት ጋር እንደዚህ እንዲ በጣም እኮ ቶፊቅና ማሪና ብዙ ቪዲዮዎች ሲሰሩ ነበር። ለምን ፈቀድሽለት? ስለዚህ እህቶቼ እናንተ በዚህ ውስጥ ብዙዎቻችሁ ልትማሩበት የሚገባም ነገር አለ። እኔ ባይገርማችሁ ማርያም መምላች ከዛሬ አራት ዓመት ሀገር ሄድኩ ሰዓት አንድ እህቴ ታዋች ጓደኛ ሄደች ልጅቷ መሆንም ምን አለችኝ፣ ቲጂ ቪዲዮ እንስራ አለችኝ። እሺ ምን አይነት ቪዲዮ አልኳት። ባሌን ቀማችኝ ብለሽ ታዋልሽ፣ ባሌን ቀማችኝ ብለሽ እንስራ አለች። የኔ ውድ እኔ በጣም ነው የምወድሽ በጣም ነው የማከብርሽ፣ ግን አልኳት በትዳሬ ላይ ቀልድ አላውቅም አልኳት። እግዚአብሔር ምስክሬን ነው የምላችሁ፣ በትዳሬ ላይ ቀልድ አላውቅም። በትዳሬ ላይ በህይወቴ ላይ ለዩቲዩብ ቪዲዮ ብዬ አልቀልድም ነው ያልኳት። እና ብዙዎቻችን ልንማርበት የሚገባም ነገር ነው። ለወደፊት ሌሎች እህቶች ትኖራላችሁ፣ በእንደዚህ ሁኔታ ያላችሁ ብዙ እህቶች ስደት ላይ ያለን ፍቅረኞቻችን የተለያዩ ሀገር የሚኖሩ አሉ ምናምን፣ ካፕል ሆኖ እንዲሰሩ መፍቀድ የለባችሁም። እንዲ ያስቀናል፣ እግዚአብሔርን ያደድጋል። እንዲ ገባ እናንተ ባላችሁ እስኪ ያስባችሁታል። ፍቅር ፍቅረኛችሁ የምትሉትን ሰው ሌላ ሴት ጋር ተቃቅፎ ዝም ብሎ ተነቅሶ ምናምን ነው እግዚአብሔርን ፊልም ራሱ የሚሰሩት እንዴት ነው የሚሆኑ ትላለሁ። እንዲ ደፋር አልፈልግም፣ አልፈልግም ለኢትዮ ቪዲዮ ብዬ ለገንዘብ ብዬ አራሚ መቃጠል አልፈልግም። ደፋር እና ከባድ ነው የኔ ፍቅሮች። ማሪና ላይ አትፍረድባት። በቃ እሷ ቶፊቅን ተነቀሰኝ አላለችው፣ ራሱን ያደረገው። ስለዚህ ሶፊ ማድረግ ያለብሽ እሱ ላይ መውሰድ ያለብሽን እርምጃ ሁሉ ውሰጅበት። ሁለተኛ እንዳይለምደው ከሴቶች ጋር እንዳይገናኝ አድርጊው። ከአስር ሴቶች ጋር እንዲሰራ አትፍቀጅለት። አዎ የእንጀራ ጉዳይ ነው ምናምን፣ በቃ ግን አንድ ላይ ስሩ እናንተ። እንዲህ ምን አቃጠለሽ እንዴ? ስንት ጊዜ ነው አሁን እሷ ከዚህ ሀገር ሄዳ ከእሱ ጋር ስንት ነው የተጣሉት? እግዚአብሔርን እንዲህ በሰው ሀገር ተንከራተን ደክመን ለፍተን የሚያሳርፍ ባል ይስጠን እግዚአብሔርን። እህቶቼ እንዴ እንጂ የምንቃጠልበት የምንናደድበት የሚያስከፋን ድጋሚ ሀገራችን ጥለን የምንወጣበት አይነት ባል ፈጣሪ አይስጠን እውነት። የሚያሳርፈን ባል ይስጠን። እንዴ ምን ነው ሸዋ ምን ለምን ለማለት ነው። ኔትወርክ ወጣቻ አለ። ቪዲዮ ላይክ ያረጋጅ አለ። ሰሞኑን በቀን በቀን ልመጣው ነው ይችላል። በቀን እስከ ሰለቻችሁ ጣፋሽ ትጂ ላላችሁ ማለት ነው። ጠጋ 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 እያልኩ ነው። በሉ ቻው።